የአምላካችን የእግዚአብሔር ጸጋ ከሁላችን ጋር ይሁን። አያን ዋቅዮ እንደቀኘ ዶባቶ ይህንን ቃል ለመስማት ተዘጋጃችሁ የእግዚአብሔር ጸጋ ይብዛላችሁ። ጃል ሰገሌ ከነጠቀውን አፍ ወሬ ቆፖፕተኒ አያን ዋቅዮ ሲኒፋብ አዋየቱ ጀቻትዩ የዛሬውን ፕሮግራም እንጀምራለን። ሰገንታይ ሮከና ነኝ ጀልቀም ክብር ለእግዚአብሔር ይሁን። ዋጋየት ይልፍናተው ኢየሱስ ክርስቶስ ኢየሱስ ክርስቶስ ትናንትናም ካሌሰስ ዛሬም አራስ ለዘላለም ያው ነው። በረበራኔ ስማጣ እርሱ ለዘላለም ታማኝ ነው። እኒ በረበራ ነው ማነማጣ እኛ ባንታመን እግዚአብሔር ታማኝ ነው። ኑን ይዋ ማነሙ ዳባነዩ ዋቀዮ አማናማጣ ክብር ለእግዚአብሔር ይሁን። ዋቀዮ ቲፍልፍናታው ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ጎፍታ ዛሬ ቃል ከማካፈላችን በፊት አራዱ ቢዋቀዮ ተንርማቲን ዱራ ጸልየን ወደ ቃሉ እንሄዳለን። ከነኔት ገረዱ ቢዋቀዮ ዴ እግዚአብሔር አምላካችንና አባታችን ሆይ በኢየሱስ ክርስቶስ ስም ተባረክ። አሜን። ስለሁሉም ነገር ተመስገን። መንግስቲ ይባረክ፣ ዙፋኔ ይባረክ። አሜን። በዚህ ሰዓትና ጊዜ ያንተ ምሕረት በእኛና በወገኖቻችን ላይ እንዲገን ጸልያለሁ። አሜን። ምሕረቲ በእያንዳንዳችን ላይ ይግነን። አሜን። ቸርነቲ በእኛ ላይ ይግነን። አሜን። የዋቀዩ አራርኬ አያንኬ ኑረተተው። አሜን። መቃ ኢየሱስ ክርስቶስን ኑገርጋር ሰገሌኬ ንትሩበር። አሜን። ኑበር አፉርኬ ድዋን ኬሰልቢያ በርሲሱ። አሜን። በርሲሳን ኑጋንቴ ክርስቶ ኢየሱስ ሁንዱ መኬኛ በርሲሱ። አሜን። ገር ሩጋት ነው ፍዱ አፉርኬ ነው ወጅነተው። አሜን። ሁልፍኒኬ መቃ ኢየሱስን ከሙለተተው። አሜን። አዱኛ ራሳ ከንጅሩ ሰበ ራሳ ከንጅሩ ማቲ ራሳ ከንጅሩ ብየለፋ ራሳ ከንጅሩ መቃ ኢየሱስን ቁልቁሎ ተከራም ነፍስ ከረን። አሜን። ኑነከራም ነፍስ ከረን። አሜን። መቃ ኢየሱስን ኑገርጋረት። አሜን። ቡቤ ከነ ከሰጠ አከዋን ተኮንታነ ኑገርጋረት። አሜን። ሰበከዎሽ። አሜን። ሰገሬ ከነ ደገኘ ቡጋቴ ዋቀዩ አቆሉ ኑገርጋረት። አሜን። መቃ ኢየሱስን ኑገርጋረት። አሜን። ሰበከ ነ ገርጋረት። አሜን። ወራ ገፈታረ ሁንዶ መሳኒ ገርጋረት። አሜን። ገረለጴ ሳይንት ዱበደት። አሜን። ኤርጋን ከዱ ዋና ዱበቶም። አሜን። ከሮር ሰይጣና ከራት ካናፈተው። አሜን። መቃ ሰተኑ ጃለት ክርስቶስ ይሰጠ። አሜን። የከባቹ ወገኖች የእግዚአብሔር ጸጋ ይብዛላችሁ። ያን ወርሰንተን ፍሮኒከኛ ዋቀዮ እስኒ ፈያና ባይሱ ይቻ ዛሬ የእግዚአብሔርን ቃል ምናየው አረብዲ ዋቀዮ ከመይላል የዮሐንስ ወንጌል ምዕራፍ 14 ወንጌል ዮሐንስ በቆና ቁጥር ከ18 እስከ 24 ወሰደቲ ዲያንገደ ደሚያፍሪት John chapter 14 18 verse 18 through 24 በጌታ በኢየሱስ ስም አንባለሁ። ወላጆች እንደሌላችሁ ልጆች አልተዋችሁም፣ ወደ እናንተ እመጣለሁ። ገና ጥቂት ዘመን አለ፣ ከዚህም በኋላ ዓለም አይን እናንተ ግን ታዩኛላችሁ። እኔ ሕያው ነኝና እናንተ ደግሞ ሕያዋን ትሆናላችሁ። እኔ በአባቴ እንዳለሁ እናንተም በእኔ እንዳላችሁ እኔም በእናንተ እንዳለሁ በዚያን ቀን ታውቃላችሁ። ትእዛዜ በእርሱ ዘንድ ያለችው የምጠብቃትም የሚወደኝ እርሱ ነው። የሚወደኝንም አባቴ ይወደዋል፣ እኔም እወደዋለሁ፣ ራሴንም እገልጥለታለሁ። ያስቆርቱ ያይደል ይሁዳ ጌታ ሆይ ለዓለም ሳይሆን ራሴን ለኛ ልትገልጽ ያለ እንዴት ነው አለው። ኢየሱስም መለሰ አለው፣ የሚወደኝ ቢኖር ቃሌን ይጠብቃል፣ አባቴም ይወደዋል፣ ወደ እርሱም እንመጣለን በእርሱም ዘንድ መኖሪያ እናደርጋለን። የማይወደኝ ቃልን አይጠብቅም፣ የምትሰሙትም ቃል የላከኝ የአብ ነው እንጂ የኔ አይደለም። ወርመን ፈነስን እንድብሳ
wangeela Yohannis boqonnaa 14 lakkoofsa 18 24. An qophaatti isin hin dhiisu gara keessan nan dhufaa. Yeroo gabaabduu booddee biyya lafaa deebi'ee anan argu. Isin garuu an waan hin jiraadhuuf isinis immoo jiraachuuf waan jirtaniif na argitu. Gaafas an abbaa koo keessa isin immoo ana keessa. Anis isin keessa akkan jiru beekuuf jirtu. Namni abboommii koo qabu inni isa raawwatus isa kan na jaallatu. Nama na jaallatuuf immoo abbaan koosa jaallachuuf jira. Anis isa nan jaalladha. Ofii koos isatti mul'isuuf hin jira jedhe. Yuudaa nama biyya Keeriyoot utuu hin ta'in Yuudaa inni tokko. Gooftaa attamitti ati biyya lafaatti utuu hin ta'in nutti of mul'iftaree ittiin jedhe. Yesuus deebisee eenyullee yoo na jaallate dubbii koo raawwata, abbaan koo immoo isa hin jaallata, nuyis isa bira hin dhumna, iddoo jireenyaas isa bira hin godhanna. Namni ana hin jaallanne immoo dubbii koo hundumaa hin raawwatu. Dubbiin isin dhageessan kunis kana abbichaa sana argate malee kan koo miti jedheenidha. የአምላካችን የእግዚአብሔር ስም ብሩክ ይሁን። መካን ዋቀዮ ከኛ ከን ልፈመታው። ዛሬ ለዚህ መልእክት እንደ ሪስ ያደረግነው ወላጆች እንደሌላችሁ ልጆች አልተዋችሁም ብሎ ነው። ሰገሌ ከናቲፍ ማተሬ ካን ጎረኑ akka ijoollee abbaa hin qabneef haadha hin qabneetti isin dhiisu isa jedhudha. Eenyu ni yaalo? Kanas kan jedhe. Geeta Yesuus Kiristoos nabbara. Gooftaa keenya Yesuus Kiristoosidha. Geeta Yesuus Kiristoos inni ni yaalo? Gooftaan keenya Yesuus Kiristoos kan inni kana jedheef. Yohaannis Wangeel miraaf 14 si jemmir. Wangeela Yohaannis 14 irraa yeroo jalqabu. Baabbaatee imanu baneem dagmo imanu aale. Waaqayyootti amanaa nattis immoo amanaa jedhe. Lubbaachuu ayittaawwakaale. Garaan keessan hin raafamin jedhe. Awwaara tokko buzuun agar samtuwal. Ergamoonni waan baay'ee dhaga'aniiru. Bakiristoota Yesuus amanoo kasuu gaarii yeedu nabbar. Gooftaa keenya Yesuusitti amana isa duukaa deemu turan. Kiristoos Yesuus hin daammanu. Kiristoos Yesuus hin akkuma amanan. Yohaannis Wangeel miiraa fulatti laa hin naayallee. Wangeela Yohaannis boqonnaa lamarratti ni argina. Baqaanaa Zagaliilaa Sargilaay. Iddoo cidhaa qaanaa galiilaa irratti. Geeta Yesuus Kiristoos. Gooftaan keenya Yesuus Kiristoos. Uhaanuun wadee wanxajjee qayyee dhaabbat gisee. Bushaanii yeroo inni daadhii wayiniitti geddere. Bamajammaraa egziyaabeer kabruun galleessa ilaal. Yeroo jalqabaadhaaf waaqayyoo lafannatti ulfina isaa mul'ise. Daaqa mazaamurtuun barsuu ammanuu ilaal. Warri ergamootaa isatti amanan jedha. ይህ ማለት ከነ ጀቹንስ እነሱ በዛን ጊዜ እንዳመኑ የእግዚአብሔር ቃል ይነግረናል። ኢሳኒ የሮሰና ኢሳት ያካማነነት ይሁዱ ቢዋቀን ትልባታ። በዮሐንስ ወንጌል ምዕራፍ 14 ላይ የተገለጠው እምነት ግን ወንጌለ ዮሐንስ በቆና ቁራፍሪት ረቲኒ ኢፍሰመ ገሩ በእግዚአብሔር ላይ እምነት እንድጥሉ ማለት ነው። አማንቲ ዛኒ ዋቀብረ ተከሳንከተኒዳ እንጂ ገና ጌታን ይቀበላሉ ወይም ደግሞ ገና ያምናሉ ማለት አይደለም። ማለት ገና ጎፍታ ፍረቱ ዮጊ ጎፍታ ተማምኞቹ ምት እንን ማወቅ ያለብን ከነበይኩን ካን ወረጀሩ ከብለ እግዚአብሔር ይሁን ዋቀዩ ቲፕል ፍናታ ብዙ ነገር ተናገረ ዋና ባየ ድበት ለናንተ መኖር ድባቹ አይታወካለ ግራን ኬሰን ራፈምን ጀ ጌታ ኢየሱስ ክርስቶስ ሊድስል ጎፍታን ከኝ ኢየሱስ ደሙ ፍየሮ ያዋረ ተልብ ተሸበረ ለጴኒ እርገሞት አራፋ ምንም እንኳ አምኖ ቢኖሩም ዮማም አመምልዮ ማነን ይራታንም እምነታቸው ተፈተነ አመንቲሳኒን ቆረመ የነሱን ጭንቀት ያየ ኢየሱስ ራፈሙ ሳኒ ሮርገ ኢየሱስ የነሱን መታወክ ያየ ኢየሱስ ራፈሙ ሳኒ ሮርገ ኢየሱስ እንደዚህ አላቸው አከስ ሳኒ እንጀደ በእግዚአብሔር መንዋለ ዋቀየተመና በነም ደግሞ ይመንዋለ አንተስም ወመናለ ልባቸው አይታወካለ ገራንከሰን ራፈም እንጀ ልባቸው አይታወካለ ገራንከሰን ራፈም በርግጥ
ልብን ደታውከ የሚያርግ ነገር አለ ያለ አታው ማለት ወንት ገራ ነው ራሱ ጅራ ነገር ግን አታው ማለት ልባቸው አይታወካለ ያ ገራን ከሰን ራፋ አይታወካለ አይታወክ ነው ራሁ ምን ጀና ራሁ ምን ጀቹ በእግዚአብሔር አባባል ጀቸው አቀዩራ ምንም እንኳን ነገሩ የሚያስደነግጥ ቢሆንም ቢዩ ማከሰ ወንት ወንት ለማላሱ ለናታይ አትደንግጡ ካለ አለመደንገጥ ነው አይ ነይና ጀናን ነውሪሱ የሚያስደነግጥ ሊሆን ይችላል ነገር ግን በአምላክ ቃል አትደንግጡ ተብሏል ወንት ለማላሱ ታውደንደአ ቢዩ አቀዩ ነይና ጀደራ ለዛ ነው ከና ብዙ ነገር ይናገራል ስለ ጌታ ኢየሱስ ክርስቶስ ወን ባይርበት ወይ ጎፍታ ከኢየሱስ ስለዚህ ጌታ ኢየሱስ ክርስቶስ ብቻኛ መንገድ እንደሆነ ከኔ በቀር ወደ አብ የሚሄድ የለም ብሎ ተናገረ ጎፍታ ከኢየሱስ ክርስቶስ ከራን ኢሰማለ እንጂ አከንጀ እኔ መንገድ እውነትም ህይወትም ነኝ አለ አኒ ከራረ ዱጋራ እንጂ በኔ በቀር አለ አናማለ እንጂ ወደ አብ የሚወስድ የለም አለ ግራባት ከንገሱ እንጂ ወይ ከክርስቶስ ውጪ ወደ አብ የሚወስድ የለም ክርስቶስ ይነለከን ግራባት ከንገሱ እንጂ ጽድቅ የለንም ቋንታ ካጀለ ከምብራይንቅ ጽድቃችን እንደ መርገም ጨርቅ ነው ይላል ቀጀልማን ኬኛ ከኩሞ ፋጌሰቲ ቀጀልማን ኬኛ አካ ሙፋባር ሰዓት ይላል እንዳውም ጽድቅ የሚሰሩት ማለት ሁሉም ሰው ደሞ ጽድቅ አይሰራም ጽድቅ የሰራን አይደለም እንም ነው እንደሞ አነገ ዋንቁልቁል ወጀ ቻንጅ ጽድቅ ራሱ የሚሰሩ ሰዎች ወራ ጽድቅ የሚሰሩ እንኳን ወራ ዋንቃ ሌላ ወጀ ተኒኒዩ ጽርቃቸው የመርገም ጨርቅ ነው በቂ አይደለም ይያለ ነው ወንትስ ነው ጀተን ሞፋ አባርሳቲ ዋንጋሪቹ አባኑ ሞፋ አባርሳቲ ይጨጫጀር ጌታስ ክርስቶስ ጉፍታን ከኛ ኢየሱስ ክርስቶስ ከክርስቶስ እጪ ማንንም ሰው ወደ መንግስተ ሰማያት አይገባም ክርስቶስ ራኔ አላ ከራን ከምብራን ለሚገራው ሞቱ ማወቃት ገሉ እንደው የመንግስተ ሰማያት መታወቂያ መሰጠው ኢየሱስ ነው ሞቱማ ዋቃቲ ገሉል አፈርቃኝማ ክርስቶስ ኢየሱስ አማኝ ያለ ክርስቶስ ይቅና ማን ለገባ አይችልም ክርስቶስ ኢየሱስ ማለት ገሉ ለምትቆን እንደው እኛ ሁላችን አጣተኞች በደረኞች ነን እኑኑ እንዲገኛ ዩ ጽበሞታ ከክርስቶስ እጪ መንገድ እንደሌለ ይናገራል ክርስቶስ ይራን አለካራና ከንጀረግባ ከክርስቶስ እጪ ህይወት የለም ክርስቶስን ማለት ጅረኝ እንጂ ከክርስቶስ እጪ መንገድ የለም ክርስቶስን አለካራን እንጂ እንን የተናገረ ኢየሱስ ካንካንደበቱ ኢየሱስ አሁንም ያጸናቸው ነው አመለይ ካንን ጀበስ ወላጅ እንደሌላቸው ልጆች አልተዋቸው ማለት አከጆለ ባንካም ነባን ባንካም ለተከተይስኒ ኢየሱስ ወላጅ እንደሌላቸው አልተዋቸው ማለት አከጆለ ባንካም ነባን ባንካም ነጀቹን አባትና እናት ለሌላቸው ልጆችን ተመልከቱ አባ ፈራውሪን ካም ነጆለ ባንካም ነባን ባንካም ነባን ምንም ማግዛቸው ካንገንሳን ካንገርጋሩን ቀም እነሱም ያስፈልጎ ነገር የምሰጣቸው ወንሳኒ በርባችሱ ካንዛኔ ፍላኒ ካንቀም ምክር ቢሆን ምግብ ቢሆን ልብስ ቢሆን የሚያስፈልጋቸው ነገር ማሟላቸው የለም ማለት ነው አባትና እናት ካጡ ማለት ነው ያ ተለተው ፈተለተው ጎርሰለተው ካንከንከን ንፍቀም ነየቹላ ጌታ ኢየሱስ ክርስቶስ ግን እንደዚህ አለ ጎፍታን ከኢየሱስ ጋር ወከስጨ ወላጅ እንደሌላቸው ልጆች አልተዋቸው ማለት አከጆል ያረንቀም ባንቀም ነሲን ኢስዌ የነና ነው ኢየሱስ ነው ካንካናጀ ኢየሱስ ሲዳ የሱ አባባር አይደለም ጀቸናማቲ ቢቲ የሰው ቃል አይደለም ዱቢናማስ ሚቲ የሰው ቃል አንዴ እሺ ብሎ ነገ እምቢ ይላል ዱቢናማራ ራታው ጀደ ቦሪሞንታው ጀደ ዛሬ እንደዚህ ብሎ ነገ ደግሞ እንደዛ ይላል ሐራ ከሲዴት ቦሪሞከም ብራጀ የእግዚአብሔር ቃል ግን አይለወጥም ዱቢዋቀዮ ገሩን ጅጅሮ የእግዚአብሔር ቃል ግን አይሻርም ዱቢዋቀዮ ጅጅሮ ወደ እናንተ መጣለው አለ ገረከሰነን ፈጀለ ወደ ሐዋርያቱ ገረርገሞታ ወደ ተከታዮቹ ገረወረሰ ወርደፈኒ ዛሬ ደሞ አረም በሐዋርያት ተጠራጣራን ሰዎች እንንኛ አከ ኤርገሞታ ተወራው አማኒ ደንስ እኛም ክርስቶስ ጸርቶር ነው ኑን ለክርስቶስ ነው ክርስቶስ ነው አሪ ደርሶን ለእግዚአብሔር መንግስት መጥተናል ዋሚትኑ ገኛነቱ ገረሞቱ ማዋቀር ስለዚህ ወላጅ እንደሌላቸው ሰዎች ልጆች እኛን አይተወን ካናፊስ አከጆለ ባንካ ነው ባራን ካብኔት ነው እግዚአብሔር አይተውም ዋቀዩንኒስ ብቻም ብትሆን ቆባከልና ታት ግራ በተጋባም ግራልና ወላ እግዚአብሔር አይጥልም ዋቀዩስኒስ እግዚአብሔር አይተውም ዋቀዩስኒስ እግዚአብሔር ካንተ ጋር ነው ዋቀዩስ ዱካ
Nagaruj bekabdum. Wan Tony ul fatano. Walaj indelele Xavier aitalem. Akka jolle aran kam abang kam netske wa kayo kate sinisu. Xavier zbun aitalem. Wa kayo sabat. Xavier rustun aitalem. Wa kayo kuzan nisu. Wada nante mat alu ale. Wa kayo kara kesa nisu nindo. Zare Yesus wada nyai mat al. Ah Yesus harras kara kenyan nindo. Wada nyai mat al. Kara korfa. Wada nante mat al. Kara kesa nufa. Wada nyai mat al. Kara kenyan nufa. Aito wanim. Nun nisu. Bakal tanagrol lenan. Dubisa nutu batera. እንደዚያለ ገና ጥቂት ዘመን አለ ከዚህም በኋላ ዓለም አያኝም አለ የሮም ራሰቱ ጅራ ከናቦዳ ቢለፋና ጉጀ እኔ ሄያው ነኝና እናንተ ደግሞ ሄያውን ተሆናላችሁ አለ አን ጅራታ ሰባባ ታይ ስንሲን ጅራቶ ተታቱ ጉጀ ይሄ ማለት ከሞት በኋላ ማለት ነው በየ ካንጀቹኒ ዶቦዳይ ኢየሱስ ክርስቶስ ኩፍታን ከኢየሱስ እንደሞተ እንደተሰቀለ እንደሞተ አቁንፈኒ በሚያ ኩሞደ በሶስተኛው ቀን ከሞት እንደተነሳ የእግዚአብሔር ቃል ይናገርና ጉያ ሳይፋት ዲው አከካይ ዲው ዲው አጥቷል እርግሙን አርገኒው የክርስቶስ ኢየሱስን ተንሳይቷል ዶዋከው ኢየሱስ አርገኒው እርግጥ ነው ኢየሱስ ክርስቶስ ለዘላለም ነዋሪ ነው እሱ ምን ማለት ኢየሱስ ክርስቶስ በረባን ካንጅራ ለዘላለም ነዋሪ ነው በረባን ጅራታ ለዘላለም ቋሚ ነው በረባን ጅራታ ከዘላለም እስከ ዘላለም የነበረ ነው ባራባራን ባራባራን ያለ የነበረ ነው ሰጅራቱ ጅሩ ሰጅራቱ እንደዚህ ያለ አከሰ ዓለም እኔን አይኝ ማለት ቢለፋን እንኩ እኔ ሄያው ነኝና አለ አን ጅራታ አለ እናንተ ደግሞ ሄያዋን ተሆናላችሁ አለ ስለዚህ ሞጅራቶ ተታቱ ጀ አምላካችን ሄያው ስለሆነ ዋቂ ከኝ ጅራታ ዋለ ከርሱ የተነሳኛ ደግሞ ሄያዋን እንሆናለን ይሰራን ከንገ ጅራቶ ታለ ከክርስቶስ የተነሳ ሕያው ነህ ክርስቶስ ራንካን ካይ ጅራቶታ ከክርስቶስ የተነሳሽ ሕያው ነሽ ክርስቶስ ራንካን ካይ ጅራቶታ ከክርስቶስ ኢየሱስ ከክርስቶስ ኢየሱስ የተነሳ እኛ ሁላችን ሕያውን ክርስቶስ ኢየሱስ ራንካን ካይ ሁሉ ንገኛ ጅራቶታ ሕያውን ጅራቶታ አሜን አሜን ሕያው ነኝ አለ ጅራታ አለ እኔ ሕያው ነኝ አን ጅራታ አለ ጀቴ ምክንያቱም ሰባው ነሳ ነው እኔ ራሴ ሄያው ነኝ ምክንያቱም አንም ትዩ ጅራታ አለ ሰባው ነሳ ክርስቶስ ሄያው ነው ክርስቶስ ኦኬ አን ጅራታ አለ ሰባው ነሳ ክርስቶስ ጅራታው አንተ ታይፊ አንተ ሄያው ነህ አትሌ በለሰ ኮ ጅራታ ምክንያቱም ሰባው ነሳ ክርስቶስ ሄያው ነው ክርስቶስ ጅራታ አለ አንቺ ሄያው ነሽ ወበለቲ ኮቴል ጅራቱ ምክራቱም ክርስቶስ ሄያው ነው ሰባብነሳ ክርስቶስ ጅራታ ክብር ለእግዚአብሔር ይሁን ዋቀየ ተፍልፍናታው ጌታ ኢየሱስ ክርስቶስ ጎፍታን ጌኛ ኢየሱስ ክርስቶስ የሞታን አምላክ ሳይሆን ዋቀ ወረዱአቱን ዳይን የሄያዋን አምላክ ነው ዋቀ ወረ ጅራቶት አሜን አሜን ጌታ ኢየሱስ ክርስቶስ የሄያዋን አምላክ ነው ጎፍታን ጌኛ ኢየሱስ ዋቀ ወረ ጅራቶት የሞታን አምላክ ሳይሆን የሄያዋን አምላክ ነው ሚቲ ዋቀ ወረ ጅራቶት ክብር ለእግዚአብሔር ይሁን ዋቀየ ተፍልፍናታው ለዛ ነው ጌታ ኢየሱስ ክርስቶስ ከተቀበረ በኋላ ሰዎች በመቃብር ውስጥ ተፈልጉት ካናፊ ጎፍታ ኢየሱስ ከእርጋ አዋለሜ ወደው ወለት ይጥፋፋ መካከለ ለምን ትፈልጋላችሁ አለ ኢሰጅራታ ማሊፊቲ ዱአጌ ሰበርባርዶት እንጀራማ ሄዋንን ከሞታ መካከለ ለምን ትፈልጋላችሁ አለ ኢሰጅራታ ማሊፊቲ ዱአጌ ሰበርባርዶ እንጀራማ ሄዋን ኢሰጅራታ ሄዋን በሞታ መካከለ ለምን ትፈልጋላችሁ ኢሰጅራታ ወረዱዋ ከሰማ ወርባርዶ እንጀራ ኢየሱስ ያለው በሞታን መንደር አይደለም ኢየሱስ ለፈንጅሩ ወራ ገንደ ወረዱዋ ንከ ሰምቲ የብዙዎች ሰዎች መቃብር አለ አዋልቲነ ሞታ ባዬ ጅራ ሁላችን እያንዳንዳችን መቃብር ነው መጠብቀን ሁንድም ጥቀኛ አዋልተ ነው ይከታ የጌታ ኢየሱስ ክርስቶስ መቃብር ግን እንደዚህ አልነበረም አዋልቲ ጎፍታ ከኝ ኢየሱስ ገሮ አከሰንቶረ ተነስተዋል ኢየሱስ ካይራ ኢየሱስ ሄያው የሆነ ኢየሱስ ተነስተዋል ጅራታ አንተ ኢየሱስ ከኝ ሞት ሊይዘው አልቻለው ኢየሱስ ተነስተዋል ቱይ ቀቡካን ደንደኝ ኢየሱስ ከኢራ ከርሱ የተነሳ ካና ይሰራን ከንከይ እኛ ደሞ ኒ ለ የህይወት እስትንፋስ ተጠንሶች ነን አፎረ ጅሬኛ ወረከና ማኒ ፈሪ ወረከና ሜፊ ሄያውን ካና ጅራቶ ከብለ እግዚአብሔር ይሁን ዋቀየ ብልፍናተው እንደዚህ አለ አከስቴ እኔ በአባቴ እንዳለው እናንተ በእኔ እንዳላችሁ እኔ በእናንተ እንዳለው በዛን ቀን ታውቃላችሁ አለ ይሮሰናቲ አናባቦ የሰከንጂ ወይስ ንማና ከሰከጀተን ካና ንቤቱ ይጀ
እንዴ ተነኛ ያውን ምን ነው ነው ማታበት እንጅራ ተታታን ኢየሱስ አባቱ ውስጥ ነው ያለ ኢየሱስ አባሳ ኬስ እኛ ደግሞ በክርስቶስ ውስጥ ነን ነው እኛ ክርስቶስ ኬስ እግዚአብሔር ዓለምን ዓለምን የወደደው በክርስቶስ ዘንድ ነው በክርስቶስ ነው ዋቀዮ ጋር እንደም በያለ ፋጃለተ ክርስቶስ ይላ ያለምን ሁሉ አጥያት የሚያስወግድ የእግዚአብሔር ልጅ የተባለው ኢየሱስ ነው ጥቡ በያለ ፋውንድ ማከም በለሱ ከንጀረሜ ኢልማ ዋቀዮት ዛሬም ከመጣው መክሰፍት የሚያድነን ኢየሱስ ብቻ ነው ሐርማለል ኮናው በለሱ ራፋን ፈይሱ ደንደኡ ኢየሱስ ይላ ከሰሞኖኛ በሽታ ሰውን የምጠብቅ ኡኩበዲዮ ካናራ ከነማ ኤም ያለምን አጥያት የሚያስወግድ የእግዚአብሔር በግ የናዝረቱ ኢየሱስ ብቻ ነው ጥቡ በያለ ፋራከም በለሱ ኢየሱስ ነማናዝሬት ዱዋዳ ካጣታችሁ ሁሉ ያነጻን ጥቡከኝ ሁንዱማ ቁልቁልለሱ አድቅና ቅን ነው ኢየሱስ ቁልቁሉ አፍ ቀጀላራ ኢየሱስ ሁነተኛ እና ጻድቅና ቅን ፈራጅ ነው ኡጋር አፍ ቀጀላራ አፍ ፍርድ ቀጀላ ከንከኑ ለኢየሱስ ከበለ እግዚአብሔር ነው ዋቀየው ፍልፍና ታው ትዛዘላን ሰርቆ እግዚአብሔር ከኛ ጋር መሆኑ ደግሞ መታወቀው በመንድን ነው? ዋቀየን ድሩካ ተውሳም ደከ ትዛዘ በርሱ ዘንድ ያለችሁ ሰሪ ሰቡኬ ከንጅሩ የምጠብቃትም ከኒሰ ኤጎስ የሚወደኝ ነማ ነጃለት እርሱ ነው ኢሳራ ጀሬ የሚወደኝን ደግሞ አባቴ ይወዳል አለ ነማ ነጃለት ነው አባን ቆንጃለት ጀሬ እኔም እወደዋለሁ አለ አንስ ንጃለት ጀሬ ተውለ እግዚአብሔር ዋቀየት ይብልፈናተው ራሴንም እገልጥለታለሁ አለ እትነፍ ሙሊሰስ ጌታስ ክርስቶስ ምን ያደርጋል መሰላችሁ ጉፍታን ከኢየሱስ ማል ጉረሴን ፈቃደ እንደዚህ ነው የሚያደርገው አከስጎራ የሚወደኝ ናማነጃለቱ የጌታስ ክርስቶስን የሚወድ ሰው ጉፍታይ ስለ ዛዙን ይጠብቃል ሰይረሳት ነይካ ሰሞች ብቻ አትሁኑ አዳገውዱዋ አገሱ ዋቱን ታይ ታዛጆቹ ነው ይላል እጀጀም ተወታስተ አለ የእግዚአብሔር ቃል ቢዋቀዩታ መስበክ ብቻ ሳይሆን ለለቡዱዋ ወቱን ታይ ምን ማድረግ ያስፈልጋል ማልኩቹ ትረጅራ ትዛዙን መጠበቅ ነው ሰይረሳ ኤጉን ትዛዙን መጠበቅ ሰይረሳ ኤጉን የኔና የናንተ ድርሻ ነው ከሰኒ ጥቅን ቆዳ ብዙዎቻችን ሞረድን ባየን ከኛ ቀርቱ ነገር ግን ብዙን ጊዜ አሉ ሰዎች ራሱ ሲናገሩ ማለት ነው የሮባየ አፍ ነው ምን ይሮዱበታል ሞረድ ይሞረዳል እንጂ ሁሉ ጊዜ ዱልዱሞ ነው ማለት ነው ሰውን ምን ያደርጋል ስለታም ያወጣል ስለትን ያወጣል እንጂ ራሱ አይሳልም ቀርቱን ይሮሁንዱ ማራፍ ከንቀሩ ለማለሳቲ ኦፊሳቲ ቢንቀረሙ ይራማ ጀቸከቱ ስለዚህ ካናፊስ በሰባኪ ግርግር ወጂ ወጂ ለላባራ በፓስተር ግርግር ወጂ ወጂ ፓስተር አታራ በነቢያት ግርግር ወጂ ወጂ ራጆታን በሐዋራት ግርግር ወጂ ወጂ እርገሞት አታራ በጳጳሶች ግርግር ወጂ ወጂ ጳጳስ አታራ ሞራድ ብቻ ነው እንዳንቀር ቃርቱ ታኔ አከና እኛ ሁላችን ቃሉ እኛን ያዘናል ሁንድማከኛ ድብጭ ነው አጀጀ የቃሉ ባለቤት እግዚአብሔር ነው አባንድ ብቻ ራዋ ቀየው ቃሉም ድብኝ ለኛም ነው ለናንተም ነው ድብጭ ከሰኒሲ ከኛስ ማንኛውም ሰው ነማከምለ ማንንም ሰው ነማከም ከቃሉ በታች ነው ድብይሳ ገና ጋዲዳ ማንንም ሰው ከቃሉ በላይ ሊሆን አይችልም እኛም ትልል ብቻ ወልተው እንደንደው ያንዳንዳችን የቃሉ ታዛዦች መሆን ያስፈልጋል ተኮን ተኮን ከኛ ድብቻ አጀጀሙቃም የቃሉ ባለቤት እግዚአብሔር ነው አባን ድብይ ካናዳ ዋቀየውዳ መስበክ ከቃሉ በላይ አደርገን ወነለለም ነው ድብቻ ወልምትኝ ፓስተር መሆን ከቃሉ በላይ አደርገን ፓስተሪ ተውራን ድብቻ ወልተው እንደንደኝ ቴዎሎጂ ስለተማርን ከቃሉ በላይ ልንሆን አንችልም ዋና ቴዎሎጂ በረን ነብይ ድብቻ ወልተው እንደንደኝ ነቢያ ስለሆን ከቃሉ በላይ ልንሆን አንችልም ራጂስ ዋንተታ ነብይ ድብቻ ወልተው እንደንደኝ የተለያየ ዘማሪ ስለሆን ከቃሉ በላይ መቼም ቢሆን ልንሆን አንችልም
farfatalle natane yu dubicha ol yomille natay taunda mannum saw ka qalo batach nam namumti kamille dubicha gadida mannum saw ka qalo balale yon aychilim enyumtile dubicha ol taunda ndo edimele kul lemin aysabkum umri gutu le mallalem edimele kul lemin astamirim umri gutu le mambarsim edimele kul lemin aytanabim umri sagutu le marray edimele kul ndahwarat lemin betekristanin aytakilim umri sagutu le malife aka erga mutatol da kristan habtum bomulu lemin le betekristan aysatim wanna qabu qabenya sa hunde malifol da mannum sow kaqalu batach no enyum dille dubicha gadida qalu iyandandachin igazana dubichi undu magenya bita kebel egzabere yon waqayete filfinna ato yemibelten neger tagenyitwal ወንትኑ ጫሉ አርገሜ ነው ዱሮም ነበር አሁንም ያለ ትራን እዚህ ንጅራ አመስ የእግዚአብሔር ቃል ነው ድቢዋ ቀዩት የእግዚአብሔር ቃል ነው ድቢዋ ቀዩት የእግዚአብሔር ቃል ነው ድቢዋ ቀዩት ስለዚህ መታዘዝ ነው ከናፋ ጀሙጣ መታዘዝ ይላል አየ ጀሙን ከሰነፍ መስዋዕት እንደምበል የእግዚአብሔር ቃል ይናገራል አርሳ አየ ጀሙን አየ ጀሙኒ አርሳ ጎቦታ አርሳ ጎቦታ ራንጫላ አሜን አሜን ተብለ እግዚአብሔር ይሁን ዋቀየት ይልፈናል እግዚአብሔር መወደዳችን በመንደነው ምን ገልጸው ዋቀየው እንጃላችሁ ገኛ ማሊቪ ማሊዝን በመጠበቅ ሲረሳ አይጉዳ አድርገምሎን ማድረግ ዋንና ጎድ ጀራ ሙሰና ጎቹ አታርገምሎን አለማድረግ ዋንታን ጎድን ጀራ ሙሰና ሞጎቹ ኢሱ እንደዛ ማለት ነው አከሰቹ እግዚአብሔር ይርዳን ዋቀየኑ ናገርጋ ከብለ እግዚአብሔር ይሁን ዋቀየው ይልፈናል በዚህ ሁሉ መመለስ ይሁንልን ካንማን ወንድማ ቤቢኑ ፈጣው የእግዚአብሔር ቃል ስንናገር ቢዋ ቀየረው ድባን በመመለስና በማረፍ ትድናላችሁ ይላል ዲቡዳን በቆጡ ፈይቱ ጀ በጸጥታና በመታመን ኃይል ይሁንላችሁ ይላል በጸጥታና በመታመን ተስገቢራፊ አማኑ አንቲ ፈይቱ ጀ ከበለ እግዚአብሔር ዋቀየው ፍልፍነታው እግዚአብሔር ደሞ ዋቀየው ለምታዘዝ ራሱን ይገልጣል ነማ አጀጀሙፊ ኦፊሳት ሙልስ ራሱን ይገልጣል ኦፊሳት ሙልስ ለእግዚአብሔር ለማይታዘዝ እግዚአብሔር ራሱን አይገልጥም ነማ ነጀጀኒ ዋቀት ሙልስ ኦፊሳት ሙልስ እግዚአብሔር ለምታዘዙት ራሱን ይገልጣል ዋቀየው ነማ ሳፋጀጀሙቲፊ ዛሬ ኦፊሳት ሙልስ የምትታዘዙ ሰዎች ደስ ባላችሁ ሐራካ ነጀጀምታን ገመዳ እግዚአብሔር ራሱን ለእናንተ ይገልጣል ዋቀዮ ኦፊሳስ እንተሞልሳ እግዚአብሔር ራሱን ለሌላ አይገልጥም ዋቀዮ ኦፊሳ ከምብራራት ለምታዘዙት ግን እግዚአብሔር ራሱን ይገልጣል ወራጀ ጀማይት ገሩ ዋቀዮ ኦፊሳት ሞልሳ ዛሬ በነታዘዝ አረለዮ ጀጀም እግዚአብሔር ራሱን ለኛ ይገልጣል ዋቀዮ ኦፊሳ ነጥይሳ ክብር ለእግዚአብሔር ይሁን ዋቀዮ እናቶ ያምላካችን የእግዚአብሔር ስም ብሩክ ይሁን ማካን ዋቀዮ ከኛ ከኔ ይፈመያታ እንደዚህ አለ ያስቆርቱ ዳ ጌታ ሆይ ለዓለም ሳይሆን ራስህ ለኛ ልትገልጽ ያለ እንዴት ነው አለው ዩዳ አስቆርቱኒ አራ ማሊፊቲ ኦፊኬንቲ ሙልፍቱ ጀ ለዓለም ሳይሆን ራስን በየለፋቱን ታይኒ ኑቲ ማሊ መታገ ኦፊኬን ሙልስቴ ኦፊኬን ኑቲ ሙልፍቴ ለዓለም ራሱን ለዓለም ራሱን የምሰውሩበት ምክራት ምንድነው አለ? የምወደኝ ብኖር ቃልን እጠብቃለሁ አለ። ጎፍታን ከኛ ኢየሱስ ነምን ነጃልአቴ ድብኮ እገጀ። አቦም ይዋቀዩ እኮ ድብዮ ከና አቦም ይዋቀዩ። አቦም ይኮ እጋ ነምን ነጃልአቴ አቦም ይኮ እጋ አጀ። መታዘዝ ማለት አጀጀሙጆቹን የታዘዙትን ማድረግ ወንታጀጀማንጎቹ የታዘዝነውን አለ ማድረግም ራሱ አለ መታዘዝ ነው ወንታን አጀጀምነጎቹ ሊሱንቱ አጀጀሙሪሱ እግዚአብሔር ከዚህ ሁሉ ይጠብቃል ዋቀዩ ካንውን ደራ ነው አይኩ የሚወደኝ ብኖር ቃልን ይጠብቃል አለ ከነጃለቱ ዮጅራቴ አቦሚኮ እገጀ ስለዚህ እግዚአብሔርን እንወዳለን ብለን ካሰም ካናፊስ ዋቀዩን እንጃለን ጀነ ነው ያለ አሉን እንጠብቃለን ድቢሳን ይን ይህን ስናደርግ እግዚአብሔር አብ ይወደዋል ካና ዮጎኔ ዋቀየ ባንጃ አለ ታጀ እንደዚህ አለ ወደርሱም እንመጣለን አለ
garasasin nufne. Wadar sumun matallan. Garasasin nufne. Bar sumzan manoria nader galen ale. Isa buketti si jireny idojirenya goran najet. Manoria nader gana. Wamo idojirenya ngorat. Yekzaber manoria lemon. Doa kayo bu jiratu. Lila nager masata asfallegum. Wam birajaru nu barbachisu. Acharan nagelsano. Kebama mati. Tizazun matabakno. Serasa egu. Tizazun sinetabak. Yero serasa enu. Exaber abi waddenan. Yawaka yaban jalata. Ersum demo. Abu wal manfas kudus wada nyamat allo. Waka yabail makrukul kulun gerakin. Banyam zan demen arar gallu. Gerakin yes. Maroria ne arar gallu. Nubu kes moju jiri nyangur. Ne bat ammi germen exaber bazufal la yalle. Bayawan nade bu waka yutis suratu jiru. Banyaus manor falugal. Nukesa jiraachu barbaad. Banyaus makbar falugal. Nukesa tulfaachu barbaad. Kubrum lenya banyaus magrat falugal. Fena saasun mulisu barbaad. Exaber lenya le banya le khabrno. Waqayenu nulfaachu barbaad. Exaber banya makbar falugal. Waqayenu tulfaachu barbaad. Banya makbar allebet exaber na exaber bichano. Nun kulfaachu ndra jirat waqayo duwaada. Ndazi ale. Akasere. Yemmay wedeñ. Alen. Aytabbeqam ale. Naminen jallan namnen jallan ne dubbi koni ko. Kebelak zahiru. Wakayu hulfenato. Walajin dari Allah curi joch. Jole akak jole bankam ni orang kamil. Atuh cuma le. Isinin nisu je. Ekzahir aythovanim. Wakayu nun nisu. Yaman nomlag. Wakinu ya wak. Aythovanim. Nun nisu. Negergin. Atuh malih. Tizazun net abek. Serasani en. Ba destam. Gem macuy. Bahazanim. Gadasen hatai. Ba makaram bihon. Jirinya rakenagatis. Tizazun mat abek asfalikar. Serasai kumar wajsa. Tizazun lemat abek. Serasai gun. Yegid. Bizki mati. Ama yegid. Free money labbenim. Nasa money labbenim. Sera sa egur afi. Akuma numi jachur isuri nanda. Nagar gini baman ninyo muneta. Kalun matabak asfaliga. Ata umale roti romaletis. Yemmi bajo yemmi asfaliga nagar. Kantin barbachisun. Bergzeum buum balegzeum. Yeror anestau yeror males. Yekziaber unkal netabek. Biwa kayuni. Ersu, walajo cindera la culi joch aythonem. Akka jole bank kamne warang kamne tinunis. Wadanya memetal. Debias kara kenya lupa. Kenya mgar manore nader gal. Jini ciri jenya ngora. Hiwata cini tadesal. Jirenya kenya ni aras. Kakebur wadah kebur nlawat alle. Nagra ulfinatun. Kebur lekziaber un. Akka yulfinatun. Yesus banyala ikabral. Yesus nuratun yulfat. Kebur lekziaber un. Akka yulfinatun. Bazu, salle nabek alle. Asmarat kara netmur. Samae midir kita apa tu kita barak. Amin. Kuf tawak apa faul fat. Amin. Bikan anu febisi. Enin kal barikilin. Enin kal kadesilin. Amin. Walaj. Walaj indalillah cu al tuhacum. Imat allo daging beli lawarat kalin dagba. Akka jolle arang kamnefi abang kamnet. Kata isinin isu. Dewi kara kesan ninufa. Itu ane jiran, itu seni jiran, itu seni kopi sundema. Jadi, ini yang lebat, ini minori lebat ini orang lachu. Diagim, bagi ber, thamalise, order nanti thamalise mat allo, usra chualo. Ini minori lebat ini orang lachu. Beli kali aja ba, Yesus ante thamai. Amin. Kebar thamaskin. Amin. Lebat cho aita waki, yang ke Xavier. Basi saat, basi si kendi dek ikau sese, sauli cihulu. Ditawak silam mati valik, ati tawak uleni kal. Ezang zel awariat bicara lem lenyak artual ikal. Amin. Dan ditawak ikal lenyak artual. Amin. Kereta ono lenyak artual. Kereta ono lewat dimoce lehitoce artual. Amin. Zare by Yesus Kristus mi ening kal kamat taman hilik mat tawak ini mizeranna ye miafara manafistana sararulu ye tamat tayun. Amin. Sau kau neta wajana san ditawak ye miar ragi by Yesus mi mata. Amin. Bamaman. Ante lay libu matal, imanatum matal. Bagi taba Yesus Kristus sum sultan, kama tawa kulu saulun di dinit aliyal. Amin. Amantisa, amanamumma sa, amanamumma ketir kacuran, amantisa raka wacuran, seti amanuran. Namni undum tu, rafa muraka, bararamu rafa muraka, oluf. Maka Yesus Kristus in singkarat. Amin. Afuri nama rasu, wanti nama rasu, halakanan kabate. Halam mata ajiru, wantam mata ajiru, kabate. Kanil man nama rasu maka Yesus Kristus ing atirat. Amin. Maka Yesus Kristus itin ahatun onne nama ada, jirenyi nama ada, manni nama ada, rafa ma bihi rafa ma kanjiru, moto terasa kanjiru. Sekian dip dekika kana kese dubbisa galia kana kan apa miyato. Amin. Dubbisa galia kana lepe nama kan abad yato. Amin. Dubbisa galia kana nafuri nama kan abad yato.
sekendif dekika na kesati dubbi sagale kin qabe arkanama qabe afuranama qabe jirenya na marabu karendo sigadanna amen e qali yandandatu yandandu sigala bash so yetabale tinishu skatelliqo bageta ba yesus kristosu ejjun izo ndia qomin tsalliyalle amen ndia barafatan tsalliyalle amen bartu bilo ndia qomacho tsalliyalle amen getachin amlakachin antena yalke nagar manni madelle libacho aitawaki yalke bagzaberi manu banim demo imanu alke kante kamattaman hilik so basamana baye ndaitawaki ba kristos yesus sum alamati amlakachin abatachin siga yelepese souliti tenishus katiliku bante mattaman bante madegef bageta ba yesus yunilach amen imenatin kasawust yemimatet በዚህ ሰበብና በዚህ ሐሳብቦ የሰው ልብ የሚያውክ የሰው መንፈስ የሚያውክ በጌታ በኢየሱስ ስም ይቆረጥ በኢየሱስም ጻጥ ይባል በኢየሱስም ዝም ይባል ነማከራሱ ሲገንዲ ደቂቃ ካናገሰ ኢልማን ነማራ አፉረ ነማራ ትሬኛ ነማራ መቃይሱ አርከከቲን ከረማሙረም ያተው አፉረ ከቲን ረከ ደብ ያተው አሜን ኩፍታ ኢየሱስ ክርስቶስ ትፒንኩን ይባብ ትሬኛ ወፋተው አሜን ትፒንኩን ነማባዬ ይባብ ትሬኛ ወፋተው አሜን በጌታ በኢየሱስ ስም ይሄ ቃል ለበረከትና በጌታ በኢየሱስ ስም ለህይወት ለሰው ስጋ ለባሽ ለሰው ሁሉ ይሁንላችሁ አሜን ጌታ እግዚአብሔር ሆይ ስለዚህ ቃል ደሞ ተባረክ አሜን ቃሪ ዘመናችን ይባርክልን ቀድስልን አሜን ለዚህ ቃል ደሞ ክብሩን ጠቅልል ለራስህ ውሰድ አሜን በጌታ በኢየሱስ ስም አሜን አሜን የአብርሃም በረከት የኢፒ አብርሃም የኢሳቅ በረከት የኢፒ ኢሳቅ ያዕቆብ በረከት የኢፒ ያዕቆብ የዮሴፍ በረከት የኢፒ ዮሴፍ የነቢያት በረከት የኢፒ ራጆታ የሐዋርያት በረከት የኢፒ ኤርገሞታ የጌታ ኢየሱስ ክርስቶስ በረከት የኢፒ ጎፍታ ገኝ የመንፈስ ቅዱስ በረከት የኢፒ አፍራጉር የመጨረሻ ዘመን በረከት የኢፒ በረዱማ የመንግስተ ሰማያት በረከት የኢፒ ሞቱማ ዋቃ ሁላችን ጋር ይሁን እንደገኘ ዶካቶ እግዚአብሔር ተጠብቀን ዋቀየን ዋይ ይሁን ወደኛ ይመለስ ዋቀብር ሳምታ ይራራልን ሰላሙን ይመስጠን ነጋስን ባብ በወልድ መንፈስ ቅዱስ አንድ አምላክ አባ ኢልማ አፍረኩት አሜን እግዚአብሔር በፈቅድን ኖር ዋቀዩ ይጀደ ይጅራነ ለጊዜ ውያብራ በሌላ ርዕስ እስከምንገናኝ ድረስ መተድሩ ይብራንን ገውለገሩት እግዚአብሔር ጸጋ ያብዛላችሁ ይያል ያን ዋቀዩ ሲባ ይትጀጃ በዚህ እንሰናበታችኋለን አስማት ሲንግ አስማራት ሲንግ ጌስና ሻሎም ሻሎም